ሰላም ሰላም፣ የምትወዱኝና የምወዳችሁ ውድ የዩቱብ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ። ጓደኞቼ ዛሬ አጠር ያለች ቪዲዮ መልእክት አዘል ይዤላችሁ መጥቻለሁ። እናም ቪዲዮዬን በማየት ሰብስክራይብ በማድረግ ከጎን ይሆኑ። እናም ጓደኞቼ ዛሬ ይዤላችሁ የመጣሁት አጠር ያለ ቪዲዮ ምክር አዘል ምንድን ነው፣ ደስተኛ መሆን ትፈልጊያለሽ? እንግዳውስ ይህን አድርጊ። ደስተኛ መሆን ከፈለግሽ የደስታሽን ቁልፍ በማንም ሰው እጅ ላይ አታስቀምጭ። ይህን ስልሽ ምን ማለት እንደው? ስለዚህ ደስተኛ መሆን ከፈለግሽ የደስታሽን ቁልፍ በማንም እጅ አታስቀምጭ ያልኩሽ ምንድን ነው፣ የሆነ ሰው ጋር እያወራሽ ሴት ልትሆን ትችላለች፣ ወንድ፣ ዘመድ ምናምን፣ እነሱን ሰው ካጣሁኝ ወይኔ እንዴት ልኖር እችላለሁ ብለሽ አታስቢ። የሚያኖርሽ እግዚአብሔር። ሌላ ስኬታማ መሆን ትፈልጊያለሽ? አሁን እንደምትይኝ አልጠራጠርም። ስኬታማ መሆን ከፈለግሽ በምንም ነገር ተስፋ አትቁረጭ። ይሆናል ብለሽ የጀመርሽውን ነገር ሁሉ ወደኋላ የሚወስዱሽ መሰናክሎች ትተሽ ወደፊት መገስገስሽን ቀጥይ። ሌላው ትዕግስተኛ መሆን ትፈልጊያለሽ? አሁንም መቼም አሁን የምትይኝ ትዕግስተኛ መሆን ከፈለግሽ ነገሮችን ተለማመች። ትዕግስት በራሱ የሚመጣ አይደለም፣ በልምምድ ነው የሚመጣው። ትዕግስት ስንል ትንሽ ነገር አይቶ ማለፍ አይደለም፣ ብዙ መሰናክሎች። ትዕግስት ማለት ጥቅቅን ነገሮችን ማለፍ አይደለም። ለዓላማሽ ለስኬትሽ ቁልፍ የሚሆንሽ ትዕግስት ነው። ትዕግስት ከሌለ ነገሮችን በቶሎ የማቋረጥና የጀመርነውን ስኬት ቶሎ የመተው ነገሮች ስለሚከሰቱ ትዕግስት አስፈላጊ ነው። ስለዚህ ዛሬ ይዤ የመጣሁት ቪዲዮ ይህን ይመስላል። ምን ስኬት፣ ትዕግስትና ደስታሽን በሰዎች እጅ አለማስቀመጥ። እነዚህን ካደረገች ሁሌም ደስተኛ ትሆኛለሽ። እንደምትሆኝ 100% እርግጠኛ ነኝ፣ እመኚኝ። እነዚህ ስለዚህ ለስኬትና ለደስተኝነት ደግሞ ትዕግስት ይቀድማል። ሁሉም ነገር ከሁሉም ትዕግስት ይስጠን ፈጣሪ። እወዳችኋለሁ። ቻናሌ ላይክ፣ ኮሜንት፣ ሰብስክራይብ አድርጉ በእናታችሁ፣ አድርጉኝ በእናታችሁ። ሰወዳችሁ።